اهلا وسهلا، دين ناتشو استاذ محمد نقص من ديننا سلامنا وفي الله امان نيقاد يعني الحمد لله كان قريت وصلنا تياكي وكين يوتيوب لاي لايف نبركون يقدم كان ساعات بفيت ازاقا بشي يالون نقر يوتيوب تياكي ملشان لون هالتمتشن من نبر بلو يالمتعوزو شالو ያው በፌስቡክ በፔጅ መጥቻላችኋለሁ። ጠያቂዎች ካላችሁ አሁን ሳለን በመግባት የምትፈልጉ ካላችሁ ገብታችሁ ጥያቄው መጠየቅ በጽሁፍ ከፈለጋችሁ በጽሁፍ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ መሐመድ ንጉስ እንዴት ነህ? ሰላም ነው? አቃለ ስምህን ለምን እንደምወደው መቼም ይገባሃል። መሐመድም ንጉስም ሁለቱም ዮሐንስ እንዴት ነህ? ሁሉ አማን? ማሻአላ ሁላችሁንም ሰላም ብያለሁ። አዎ ይገባሃል፣ ታውቀዋለህ ለምን እንደሆነ። ዮሐንስ ስራ አሪፍ ነው? ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። አልፎ አልፎ እንገባለን ስጋ ስራ፣ ያው ዛሬም ቅዳሜ ስለሆነ ብዙም እንትን ስለሌለ በተወሰነ መልኩ እየሰራ ነው። እንዴት ናችሁ? አሁን ሲያጣድፉኝ ነበር በውስጥ መስመር። በእናትህ ቅድም ዩቱብ ላይ ላይቭ እያለህ ስላልተመቻቸልን ነው በፔጅ ስትገባ ንገረን ግባ ሲሉኝ እሺ ብዬ ገባ። አሁን ስገባ ደግሞ የለም። አዎ የተሻለኝ ነው ትንሽ፣ ያው ትቀራለች ግን ምንም አለ ከመጀመሪያ አሁን ይሻላል። ናሳ የባትሰብ ወንድሜ እንዴት ነህ? ሰላም ብያለሁ። እኔም እንዴት ነህልኝ? ሁሉ አማን አለሁልህ። እኔ አልሐምዱሊላህ። ይመቻችሁ። ጥያቄ ካላችሁ ጥያቄው ቅድም ያው እንትን ላይ እነዚህ የተወሰኑ ጥያቄዎች ነበሩ። ፍሬን እግሬን ፍሬን ላይ ጣል ሳደረገ ይንቀጠቀጥብኛል ያለ ወንድም ነበር። አውቶማቲክ ማርሽ ከዲ ቀጥሎ ቢ ክብሮም የሚባል ልጅ ከኢትዮጵያ ያሪስ የአውሮፓ ያሪስ አለው እና ፒ አር ኤን ዲ ልና ከዛም በኋላ ዲ ከዲ በኋላ ኤስ ከዲ በኋላ ቢ ይመጣል እና ቢ የምንድነው ብሎ ጠይቆኝ ነበር በውስጥ መስመር። ከመኪናውን ካጣራ በኋላ ስታንዳርዱን የምን ሀገር ኦፕሽን መሆኑን ካወቅኩ በኋላ ቢ ያለው መኪና እዚህ ሀገር ብዙ የለም። ሳውዲ ውስጥ ፒአርኤንዲ 123 ምናምን ነው የሚመጣው እና ወይም ደግሞ ቶፕ ትሬኒክ ፕላስ እና ማይነስ ነው የሚመጣው። አገር ግን ቢ የሚል አየሁኝ ዛሬ እና ያንን ሰርች ሳደርግ ለወንድሜ ክብሮም ክብሮም ይመስለኛል ክብሮም ነው ክብሮም ነግሬዋለሁኝ ቢ እንደ ማርሽ እንደ አንድ ማርሽ መጠቀም እንደሚችል ስፔሻሊ ዳገት ላይ። ወአለይኩም ሰላም ወራህመቱላሂ ወበረካቱ ወንድም መሐመድ አደም ሁሴን ወአለይኩም ሰላም ብያለሁኝ። እና ቢ የሚለው እኛ ጋር ስፔሻሊ አረብ ሀገር ብዙ የለም። ከአውሮፓ የመጣ መኪና መሆኑን የገመትኩት ሰርች ሳደርግ ራሱ አላገኘሁትም ነበር። መጨረሻ ላይ ያገኘሁት እንደ አንደኛ ማርሽ ዳገት ላይ መጠቀሚያ እንደሆነ አስረድቼዋለሁኝ። ሌላ ሁሉም ነገር ቀይሬ አሁንም ይንቀጠቀጣል የሚል አንድ ባንጃን የሚባል ወንድሜ ሁሉም ነገር ቀይሬ አሁንም ይንቀጠቀጣል ይላል። እንግዲህ የቀየረው ኩዌት ነው ያለው ልጁ። የሚንቀጠቀጠው ፍሬ ስለ ፍሬን ነው የሚያወራል። በውስጥ መስመር አሁን አውርቼው ነበር።
እንግዲህ ሮተር ምናልባት የፊት ለፊት አስጠርበህ የኋላ አላስጠረብክም እንዳሁን ብዬ ስጠይቀው ሁሉንም አስጠርብ ያለሁ አለኝ። ከሱ ጋር መልሼለታለሁኝ። እንደገና መኪናው ምናልባት መፍረጠው በትክክል አላደረገውም ወይም ሌላ ከለል አለ ሰርች መድረግ እንዳለበት እና ከብሬክ ውጭ ሲንቀጠቀጠል አይንቀጠቀጥ የሚለውን ነገር ጠይቄው ነበር። መኪና የቆመ ሙከየፍ መስራት ምን ችግር አለው? ኦኬ፣ መኪና ቆሞ ሙከየፍ መስራት ምንም ችግር የለውም። ግን መኪናው እንግዲህ ሙከየፍ እንዲሰራ የፈለክበት ምክንያት መኪናው ብዙ ሊቆምበት ስለሆነ ይመስለኛል እንጂ ኖርማሊ ለአንድ ደቂቃ ወይም ለሁለት ደቂቃ አጠይቀኝም ነበረ። ስለዚህ መኪናውን ብዙ ልታቆሙ ነው። እንግዲህ መኪና ቆሞ ከሰራ አንድ ሰዓት ቢሰራ ከ20 ኪሎ ሜትር በላይ እንደሄድክበት ነው የሚቆጠረው። ቆሞ ራሱ ለ20 ኪሎ ሜትር የምታወጣው ቤንዚን ያክል ነው ሉስ የምታደርገው እና ቆሞ መስራቱ ምንም ችግር የለውም። ለሞተር ላይ ምንም የሚያመጣው ችግር የለም። ግን ቤንዚንህ ነው። በሞተር እድሜ በኩል ያው 20 ኪሎ ሜትር እንደሄድክ ያክል ነው የሚቆጠረው። ሳልሕ አብዱ ሰላም ሐቢቢ፣ ሰላም ይብዛ። አንተ ወንድሜ ሰላም ይብዛ። ሁላችሁም ሰላማችሁ ይብዛ ኢንሻአላህ። መሐመድ አዲስ፣ ግልጽ ነው መልሴ? ኦኬ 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 ቴንክ ዩ። ሌላ የምጠይቁት አሁን እኮ እንትን ላይ በውስጥ መስመር ላይ በጣም እንትን ይሉኝ ነበር። አፖይንትመንት አስቀምጬ ዩቱብ ላይ ስገባ የሉም፣ ፔጅ ላይ ስመጣ የሉም። በውስጥ መስመር ይደረድሩታል ጥያቄውን። ሲበዛብኝ ደግሞ በቃ ላይቭ ልውጣና ለሁሉም ልመልስ ብዬ እገባለሁ ብዬ ነገራቸዋለሁ። ስመጣ የሉም። ምን ማድረግ አለብኝ እኔ? ለእያንዳንዱ ዝም ብዬ በውስጥ መመለስ አለብኝ? ምን ትመክሩኛላችሁ? ብዙ ነው ጥያቄው። ይህ ጥያቄ ማን የጠየቀኝ ትናንትና፣ መኪናዬ ቤንዚን ስረግጥ ይከብዳል። መኪናህ ምንድን ነው? የመኪናህ ማርክና ሞዴል ምንድን ነው? ነው ጥያቄ። መኪናዬ ቤንዚን ስረግጥ ይከብዳል ማለት ምን ማለት ነው? ዳዕሳው ራሱ ተጊል ይሆንብሃል። አንድ ነገር ነው። መኪናው አይሄድም። ብዙ ምክንያት አለው። አቅም የለውም ነው ወይስ የሚይዘው ነገር አለ ነው ወይስ ዳዕሳው ራሱ ተጊል ይሆንብሃል? ወጪ መቼም እሳት ነው፣ ግን ሙቀት ስለበዛ ጠለባት ስንጠብቅ ሙከየፍ እየሰራ ነው። ምንም ችግር የለውም መሐመድ፣ ምንም ችግር የለውም። ወጪን ከቻልከው ምንም ችግር የለውም። ኦኬ ኦኬ። ኮሮላ 26 አልከኝ። ዳዕሳ ተጊል ሲባል ሰላም ፋሲል ደግታ ተፈራ ሰላም ብያለሁ። ድጋፌ ፋሲል ድጋፌ ሰላም ብያለሁ። ዳዕሳ ስትል እንግዲህ ምንድን ነው? ኦኬ። በደንብ አቅም የለውም ማለት ስትረግጠው ለመሄድ ጉልበት የለውም ማለት ነው። ኦኬ። በመጀመሪያ ደረጃ ምናልባት ቼክ መደረግ ይገባዋል። ቼክ ማድረግ አለብህ። ፊውል ፓምፑን ጥሩምቤት ቤንዚን ቼክ ማድረግ አለብህ። ፊውል ፓምፑ አቅሙን ማየት አለብህ። ሃርድ ስታርቲንግ አለው? ስታሰራው ይቆይብሃል ወይስ በአንዴ ነው ተረክ ብሎ የሚሰራው? ወይ በጣም ሲሞቅ አይሰራም ወይ በጣም ሲቀዘቅዝ ያስቸግርሃል አንዴ ሁለቴ፣ ወይስ ቀጥታ ነው የሚሰራው? እና ቼክ ማድረግ አለብህ። ብዙን ጊዜ አቅሙ በጣም እንግዲህ ፊውል ፓምፕ ብዬ የምልህ ጆሮ ቦክሱ ካልተቃጠለ፣ ዘይቱ በጣም መሸት ደረጃ ካልደረሰ፣ በዋጂ ስፓርክ ብለክ ከቀየርክ፣ በካህ ካሳጠብክ፣ በወባ ካሳጠብክ፣ እነዚህ ዩዝ የሆኑ ፓርቶች ስትሄላክ የሆኑ ነገሮችን ካደረግ ኦኬ አይልም። ኦኬ የማ እንትን የሚል ከሆነ ኖርማሊ ሰርቪስ ካደረግ ፓምፑ ፕሬሸሩን ቼክ አስደርገው። ስንት ፕሬሸር ይሰጣል? ስንት ነው ፕሬሸሩ? በፒኤስአይ ፓምፑን ቼክ ያደርጉታል። ስፔሻሊ መኪናው ሞቆ ቀዝቅዞ ብዙ አያስታውቅም። በጣም ሞቆ ደቅጠጡን ቤትል ቤንዚን ቼክ አስደርግ። የጆሮ ቦክሱን ዘይት ው ቼክ አድርገው። ኤር ፊልተርም እንደዚህ ቼክ አድርግ። ኤር ፊልተር ንጹህ ነው አይደለም የሚለውንም ግምት ውስጥ ክተተው። አንዳንድ ጊዜ ባንሸር ኩክ ሰርቪስ ሄደን ኤር ፊልተር ሲያጸዱ ጨርቅ ምናምን ውስጥ ይረሳሉ፣ ከራሱ ይታፈናል በጣም። እነዚህ ጥቃቅን የሆኑ ነገሮችን ራስን ቼክ አድርጋቸው። ስዑድ መሐመድ ሳልሕ እንዴና ሐቢቢ ሰላም ነው ዌልካም ብያለሁኝ ሐቢቢ።
ኦኬ መሐመድ ሁሴን ያው መልሴ ትርተኛል አይደል? የዘይቱ መጥቆርና ያለ መጥቆር እንጂን ቲዮን አብተስፌት መኪና ይሄ በዋጅ በኸህ ማድረግን ያና ያለ ማድረግን ኤር ፊልተር ላይ ጨርቅ ያለ መቀርቀሩን እነዚህ ነገሮች ቼክ አድርግ። ማንኛቸውም ለተቸገራችሁት ነገር መካኒክ ጋር ከሄዳችሁ መካኒክ የሚለውንና እንትን የሚለውን ግንዛቤ ውስጥ ለመክተት እኔ ያለሁ ማለት እኔ ጋር ብትደውሉ እኔ ጋር እንትን ብትሉ በውስጥ መስመር ብትጽፉልኝ ከኔ ጋር አፖይንትመንት አረንጅ አድርጋችሁ ብታገናኙኝ ችግር የለውም። በበኻህ ባርግ በበኻህ ባርግ በጣም አሪፍ ነው። አልገባኝም። ምንድነው በበኻህ? በኻህ ነው ጥሩ ነው የምትለኝ? በኻህ ጥሩ ኮንዲሽን ላይ ነው ያለው ያልከኝ ነው? ማጣ ኦኬ ቤንዚን ስሞላ ማጣ ይሸጣሉ። ኦኬ እንግዲህ አሁን የላይን የፕሬሸር ላይን አሁን የበኻህ መስመሮች በኻህን ታንከሩን የታንከር ሆዝ ለዩን የሚያጸዳ በኻህ ነው ስያሜው። እዛ ያለው ስያሜ ይሄ እንትን ውስጥ ያለው በኻህ ውስጥ ማን ነው ማጣ ጋር የሚሸጡት እንግዲህ ስራው እንደዛ ነው። ገባ? ስራው እንደዛ ሆኖ ግን ትልቁ ችግሩ ምንድነው? ጋዝ ስቴሽን ላይ የሚሸጡ ክሊነሮች በኻሆች ኦሪጅናል አይደሉም። እንደዚህ ሰርቪስ ኢኩዊፕመንት የጅዳ ኮንክም ኪሎ 30 ምናምን አለ። እዛም የመሸጫ የራሱ ኦሪጅናል መሸጫ ቢጄ የሚባል አለ። ብዙን ጊዜ ነግራቸዋለሁ። ቢጄ ሊኩሚኒ እንደዚህ ሎካስ አሉ። ሌሎች ሸሪኮችም ሌላ ካምፓኒም አለና ኦሪጂናል ገዝተህ ብታደርግበት ችግር የለውም። የመሐጣው ለውጥ ላይ ያመጣልህ ይችላል። ብርህ እንዳትከስር ብዬ ነው። ኦኬ መኪና ውስጥ ስድስት ኮሎና ነው። አስነስቼ ስጓዝ ሰውን ስርቅጠው ዳዕሳውን ስርቅጠው ጉልበቱ እምብዛም አይደለም። ካልድ ሰይድ መኪናው ስንት ኪሎ ሜትር ሄደዋል? ምን አድርገህበታል? ሰርቪስ ኢንጂንሱን በርቷል ወይ? በኮምፒውተር ቼክ አድርገውስ ምን ምን አሉ? እነዚህ ነገሮች ዲቴል ያስፈልገዋል ትንሽ። የዛሬው ጥያቄ ጠዋት ሞተር ቀዝቅዛ እያለች መኪናዋ ሳስነሳ ድምፅ ይጮሃል፣ የተለያዩ ድምፆች ይሰማል። ከቆይታ በኋላ ድምፁ ይቀንሳል ወይም ይጠፋል። ይህ ሁኔታ የሚመለከተው የመኪና ውስጥ ችግር አለ ማለት ነው። ኦኬ ሲቀዘቅዝ በጣም ቀዝቅዞ ስታሰራው የድምፁ ካይንድ የድምፁ አይነት ይለየዋል። ለምሳሌ ስኩኪንግ ዩ ኖ ዋት አይ ሚን እንትና መሐመድዬ ስኩኪንግ ይሄ የሚል ከሆነ የሴር የችንጋና የበከራ ድምፅ ነው የሚሆነው። ምናልባት ሲሞቅ ሊሄድ ይችላል። እሱ ከሆነ ሞተር ጋር አይገናኝም። አይ ጠቅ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 ጠ
ላይ ፈተህ ካርቴኑን ማሳጠብ ይጠበቅብሃል። ጠቅ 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 ኖክ ሳውንድ ነው የሚመጣው። እሱ መሐመድ ንጉስ የተካያ ላይ ሄድ ኢንጂን ላይ ተካያ ዘይት ቶሎ ስለማይደርስ ልክ እስከሚደርስ ነው። ከደረሰ በኋላ ምናልባት ከ20 ሰከንድ ወይ አንድ ደቂቃ በኋላ ይጠፋል፣ ሊጠፋ ይችላል ድምፁ። ያ ከሆነ ወይም ደግሞ መጀመሪያ ያልኩህ ማለት ነው። ኤግዛክትሊ ኪፕ ጎይንግ ዊዝ ዩ ተፈራ ሀይሉ ቴንክ ዩ ብሮ። ወይ ተፈራ ሀይሉ ቴንክ ዩ ብሮ። ወይ አልዓሙድ ማኩል ما شفته والله ماكول شوف اي ماكول التكايه بس العمود ما شفته شوف العمود قد ايش ماكول يطلع صوت ده صوت ده يطلع ده ايوه ما يطلع شوف انت الحمد لله هذا عم تسجل بس هذا صوت زي كانه التكايه راقبه شوف انت اللهم صل على محمد ثانك يو تفرعي محمد حسين لموتر عارف نو انقدي بخاخ سيبال كلينر سيبال بزو عينت كلينر الله يا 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 بنزين لاين كربون يمياصد الله جبتوال يا دبه الرصاص يا جسمه وجع يمياصد الله يا موتر تقا يمياصد الله اند كايند اند غزاو كايند نو برو اند غزاو كايند نو لكن كغزاو 2 عامت نو زيت القير القيركم كم لقيرو سيل ميكانيكو አትስፈታው አትስፈታው ይበላሻል አለ እንግዲህ
ኦኬ መሐመድ የምታወራኝ ምናልባት ስለ ትራንስሚሽን ስለ ጆሮቦክስ ይሆናል መስለኛል። ስለ ጆሮቦክስ ነው ያወራኝ ያለው። መኪና ሁለት አመት ነው የሄደበት ነው። በሁለት አመት ውስጥ ምንም ካልቀየረ ካንተ ፍት የነበረ ሰውዬ ምንም ካልቀየረ ዘይት የጆሮቦክስ ዘይት መሰለን ወደ 300 ከ250 በላይ ኪሎ ሜትር ሲከሄደ ካልተቀየረ ይጠቁራል። ከጠቆረና ሽታ ካለው እንዳትቀይረው። ጠቆሮ ሽታ ካለው በጣም ከጠቆረ ራሱ አትቀይረው። ምክንያቱም አንድ ጊዜ መስመር ከለስ ጋፕ እንዳይፈጠር አዲስ ዘይት የሚመጋበት ጊዜ ጋፕ ሊፈጠር ይችላል። ሙሉ ዘይት የሚመጋበት ጊዜ ማድረግ ያለበት ምንድነው? ትራንስሚሽን ከሆነ የጆሮቦክስ ከሆነ በሳምንት 3 ዒልባ እያሳብክ 3 ዒልባ በሳምንት 4-5 ጊዜ እንደዛ ያደርክ ይጸዳልሃል ኢንሻአላህ። ታንክ ዩ መሐመድ ንጉስ። ኦኬ ከመቶ ሺህ በላይ ኪሎ ሜትር ነው ኻሊድ ሰይድ ነበር ጠየቀኝ። መኪና ሁለት ብዙ ኮሞስ ኦኬ 300 ሺህ ኪሎ ሜትር እንግዲህ ኻሊድዬ ብዙ ነገር ነው ግምት የሚገባው። በዚህ 300 ሺህ ኪሎ ሜትር በዋጅ ስንት ይቀይራል? በኻኻ ሳጥባል ወይ? ፊውል ፓምፑ አቅሙ እንዴት ነው? ሰርቪስ አድርገሃል ወይ ነው? አቅም ከሌለው በ300 ሺህ ኪሎ ሜትር ምናልባት ጆሮቦክስ እንዳቀድም እንዳልኩት ተመሳሳይ ነገር ነው። ተቃጥሎ ከሆነ የጆሮቦክስን ዘይት ማየት ያስፈልግሃል። ኤር ፊልተር ማየት ያስፈልግሃል። በዋጅ ማየት ያስፈልግሃል። ገባ? የፊውል ፓምፑን ፕሬሸር ተመሳሳይ ጥያቄ ነው። አሁንም ቼክ ኢንጂን ቲዩን አፕ ወይም ደግሞ የተስፌት መኪና የምንላቸው ፓርቶችን ቼክ ማድረግ ይጠበቅብሃል። መሐመድ ሁሴን ዘይቱ ቀይሬ ነው ቀይሬ ነው። አዎ ገብቶኛል። ዘይት ጆሮቦክስ ስለሆነ የዘይት ጆሮቦክስ ነው እኔም የነገርኩ። ዘይት ጆሮቦክስ ሲሆን ከ250 ሺህ በላይ ሳይቀየር ከቆየና ከጠቆረ ልክ በምትቀይርበት ጊዜ ክለች ላይ ጋፕ ይፈጥራል። በዛን ሰዓት ወይ አልሄድ ይልሃል ወይም ደግሞ ቼንጅ ሲያደርግ ሺፍት ሲያደርግ ልክ ከኋላ ሰው እንደገጨ ጓ እያለ ጓ እያለ ሊያስቸግር ስለሚችል ከቀየርከው በጣም ብዙ ጊዜ ከሆነ ከ250 ሺህ በላይ ሳይቀየር ብዙ ከሄድክበትና ዘይት ከጠቆረ እያሳብክ ብትጨምርበት ይሻላል ነው አቋሜ እኔ። መግባት የምትችሉ ካላችሁ ጥያቄ ካላችሁ በጽሁፍ ከምትቸገሩ ገብታችሁም ማስረዳት ትችላላችሁ፣ ችግር የለውም። ኔታችሁ ጥሩ ከሆነ መሐመድ ሁሴን መግባት ትችላለህ፣ ችግር የለውም። ልክልሃለሁ ከፈለክ። አላህ ይባርክ ፊክ። ሹክራን። ቴንክ ዩ ቴንክ ዩ። ችግር የለውም። ባይ ዘ ወይ አሁን እኔ ጋ ላይቭ ካልገባሁኝ ካልተገጣጠምን ምናምን ለምሳሌ ስለ ብሬክ ስታስቡ ብሬክ ስለ ብሬክ የሰራሁት ዩቱብ ላይ አለ፣ ቼክ ማድረግ ትችላላችሁ። ስለ ሞተር ዘይት፣ ስለ ፍሬን ዘይት፣ ስለ መሪ ዘይት፣ ስለ ዲፈረንሻል፣ ስለ ቫይብሬሽን፣ ስለ ታህሪብ፣ ስለ ተውዲብ፣ ስለ ፊውል ፓምፕ፣ ስለ ፊውል ፊልተር ፈልጋችሁትን እዛ ውስጥ ጽሁፍ ላይ እኔ ጽሁፍ ላይ አስቀምጠዋለሁ እና አርእሱ ላይ እያያችሁ በአርእሱ መሰረት ቪዲዮ ማየት ትችላላችሁ። አሁን አንተ ስለ ጆሮቦክስ የጠየቀኝ ጆሮቦክስ ምን ሲሆን ነው የሚበላሸው፣ ምን ሲሆን ነው የሚቀየረው፣ ምን ሲሆን ነው ዳንጀር የሚሆነው፣ ይህን ሁሉ ዲቴል አለ ዩቲዩብ ላይ አለ። እኔ መኪናዬ አሻራ በርቶ ስቆም ራሱ ይጠፋል አንዳንዴ በብዛት ቀን ላይ። እንግዲህ አሻራ ሞቆ መኪናው ሞቆ እንትን ሲል በመጀመሪያ ደረጃ መብራት አብዱቶፕ መኪና እንግዲህ ያው ስፔሻሊ ትንሽ ደህና ሞዴል ከሆነች ሰርቪስ ኢንጂንሱን ቢጫ የሞተር ምልክት በርቷል አልበራም ያንን ቼክ ታደርገዋለህ። ከበራ የበራበትን ኮድ ታየዋለህ። ክራንክሻፍት ችግር አለው የለውም፣ ካምሻፍት ችግር አለው የለውም፣ ማፍ ሴንሶር ችግር ካለ ኦልሬዲ በኮምፒውተር ቼክ ስታደርገው ይነግርሃል። ምንም የበራ ነገር ከሌለ ግን ልክ ስታቆም የሚጠፋው ቆበህ ከተወሰነ ሰከንድ በኋላ ነው የሚጠፋው። ከተወሰነ ሰከንድ በኋላ የሚጠፋ ከሆነ ኮድ ከሌለ ትሮብል ኮድ በኮምፒውተር ምንም ከሌለ ከተወሰነ ጊዜ ቆመ ከጠፋ የኢንጂን ቲዩን አፕ ፓርት ነው የሚሆነው። ፕላስ ፊውል ፓምፕ ቼክ ማድረግ ያስፈልጋል። አይ ልክ ስትቆም ግን ጥፍት የሚል ከሆነ ግን በዋባውን ቼክ አድርገው ፊውል ፕሬሸሩን ገጅ ቼክ ታስደርጎ የበለጠ ነው የሚሆነው። ኻሊድ ሰይድ ኦኬ፣ በሜሴጅ በፔጅ ሜሴጅ በውስጥ ሀይ በለኝ፣ በዛ አወራለሁ፣ ችግር የለውም። ሞባይል ቁጥሬ አለ፣ በውስጥ መስመር ሀይ በለኝ እና ስልክ መስመር አልጠቀምም፣ ኢሞ ነው የምጠቀመው።
ኢሞ ዋትስአፕ ለምትጠቀመው ሸሪሃው ስለጠፋብኝ ነው ያ ነገር አይደለም። ሸሪሃው እስከማወጣው ድረስ ቁጥሩ ራሱ ነው እንትልበታለሁ ተቀበልበታለሁ በዋትስአፕ እና ኢሞ ላይ ተቀበልበታለሁ። ሰላም بلا شوف له عنده تفتفة تفتفة والعربين ما جي مثلا احنا مش بقى دور واحنا نفول وجاي ندور ما تقعد شوي لغايه ما شوف اذا في شيء بتحدد دحين اهلا وسهلا اذا يبغى له وقت يوقف السياره ويروح اوكي خلاص والعفشة والبتاع لكن عليك تسحب تسحب زي بتاع بنزين ايه تشرب بنزين؟ لا في رجاء سيارة بتفتف تفتف على الطريق كده خلي ياخذ لها لفة يوقف السيارة يشوفها اول شيء خذ منه الجوال وخذ من البيانات يوقف السيارة حسب الجهاز ها يوقفها ولا حسب الجهاز جرب السيارة قبل ما يروح اذا في شيء نبغى نعرف منه لك ساقوم بيج نقرون برتو اوكي عبدويه بيج انا بقرو كبرة تشيك ادركه تشيك ادركه ቼክ አድርገህ በኮምፒውተር ቼክ አድርገህ ኮዱን ላክልኝ ኮዱን ላክልኝና እኔ ኮዱን ትሮብሹትና ቼክ አድርጌ እነግራለሁ ችግር የለውም። አንዋር መሐመድ የመኪናው ድምጽ ተቀይሯል መሪው አይንቀጠቀጥም ጎማው አካባቢ ድምጽ ይጎላል ድብድብ የሚል ድምጽ አለው ምን ሊሆን ይችላል ምን ሊሆን ይችላል ጥሩ መጨረሻ ላይ ጥሩ ነው ግምትህ ምን ሊሆን ይችላል ማለት እንግዲህ ያው exactly አንተ ጋር እየተንጓጓ ያለው ነገር ይሄ ቀይር ምለህ ነገር የለኝም ግን ከስር እንግዲህ ሰስፔንሽን ፓርት ሙሳዓዱ ራሱ ሾካብ ዘርበሩ ሙሳዓዱ ሊሆን ይችላል ኩርሲ ሙሳዓዱ ሊሆን ይችላል ጋጋገሚል ገባ ወይም ደሞ ጅሉድ መገሳቱ ሊሆን ይችላል ወይ ድራዕ خارጂ ድራዕ داخلي በቼካፕ ነው የሚታወቀው ይሄ ግን ያው ጋጋገሚል ከሆነ በተለይ እንደዚህ መጠብ ላይ ጋጋገሚል ከሆነ ሾካብ ዘርበሩና ኩርሲው ችግር ነርበስ ለሚችል ፊት ለፊት ቼክ ማድረግ ይጠበቅብሃል። እሺ አብዲ ሻቢ فادي ثانك يو ثانك يو ሀዲ ሌላ ጥያቄ ያለው አለ ጨረሳችን ያ ጥያቄ ያለው ሰው ካለ ሁሉም ተመልሷል አንዋር መሐመድ የምትለኝ ነገር አለ አጋጣሚ ተመሳሳይ ጥያቄ ነው ያቀረባችሁት በጉልበት ዙሪያ ነው ለዛ ነው እኔ መኪና ቀን ላይ በመቀት ሙከየፍ ስከፍት ለመጥፋት ይሞክራል ለመሄድም በጣም ያስቸግረኛል አይከል አሊ መኪናህ ምንድነው መኪናህ አይነቱ ስንት ሲሊንደር ነው መኪናህ ማወቅ አለብኝ ሁለተኛ ነገር ደግሞ ቀድም እንደ ወንድሜ አላንዱ እንዳልኩት አሁን እዚህ ጋር የበራ መብራት አለ የለም ከበራ መብራት የበራው ኮድ ምንድነው የሚለው ነው ለምን በቀላሉ በዋባ ብዬ በዋባ አሳጥበ እንትን ከሚል መብራት በርቶ ኮድ ካለው ኮድ ንገረኝ ሰርክ እንዴት ነሽ ሰላም ነው ሰላም ብያለሁ የላይ ቀረ ጥያቄ አለ ወላ ጨርሰናል እንገርኝ ያሪስ ኦኬ በኮምፒውተር ቢጫው በብራት በርቷል አልበራም
ቢጫ መብራት በርቷል አልበራም ከበራ የወጣው ኮድ ምንድነው የሚሉስ ምን አሉ የሚለውን ነገር ያው ግምት ስምክት ስላለብኝ ነው። ምናልባት ይወለ ምንም ኮድ ከሌለ መብራት የበራ ከሌለ አይከል አሊ ምንም ከሌለ መብራት ካልበራ ምን ከሌለ ፓምፑን ማን ነው በዋባውን መታጠቡና አልመታጠቡ ቼክ አድርግ ሀላ እሺ ጋር ማለት ሻክ خليك معك موقع على خاطر بدي اعمل لك مع السلامه خليك يقول لي انا ما انا ارسلت لسه اشوفه ولا تخلي جوالك نفحص نبلغك انت غير معدل على الواتس ايوه اعطيني جوالك 05 ايوه 6 ايوه 37 3 37 اه 25 361 شنو اسكال فيها ايه بتصرف بنزين بعده تربط اللي تحت العفش من تحت سر بنزين أو تفتفى غليل بتقعد سر بنزين تفتفى تزبطه وبتصرف بنزين وقربعة إيه قربعة دي حاجة تأكل تقول شيء كده أسلم عارف بس أسلمها إمتى والله الآن عندنا شغلة كده ما نداوم كثير إلا في بعد العصر بعد الظهر زي بقى المهم بيجاو كبرة عدلية شك ما ترى كتبك بهالمجمرة تروب الكود ليه ما بدهمش الصلاة؟ بعدين بقول لك. طب آخر السنة إمتى؟ بكرة أعطيك الفحص. النهاردة أنا بروح. عندي حتى بكرة مو أكيد. كمان؟ لا والله عندي بشتغل فيه. بالنسبة لصرفية البنزين والتفتفة بكرة أقدر أعطيك. القربعة ما يمديني. أي هي القربعة؟ أنت بتقول العفشة. أيوه أنت شايف عليها. لازم أرفعها ما عندي رافعة. ما عندي رافعة كله فل. سبعة رافعات كلها فل. ما في ما في سياره تنزل كلها فيها مكاين تعرف فيها بس العربيه كلها فيها وعرب ما مشكله تفتفها ولا سفيت البنزين بكره اعطيك خبر انا بشي. خلاص ان شاء الله طيب يعني ترد على اليوم لا لا اليوم لا بكره اجي يعني لا بكره بعد العشر نقدر ناخذها يعني بكره بكره بعد العشر اعطيك كم تكلف ايش يبغى لها قبل ما اشتغلها اذا عمدت وريتك القطع وريتك الشغل عمدت يصير ابدا اشتغلها ممكن انا ممكن اذا شغله في الماكينه بكره تاخذها لنا العشاء ان شاء الله طيب اكل السيارة فين؟ برا لا ما تدخلها جوا خليه يفتح هذا هو هذا هو اللي أقف برا طيب طيب خلاص؟ خلاص بيجاو كبرا يقدر تشيك ما أدري قال لب هاي كذي تشيك ما أدري قال لب I have a question if you have time I have time أي كين تشكر لهم اوكي حسينيه حسين اسكم يطيقين درس زيغا يا عبد الفتاح شافي موتر بماسنا ثبت باندي اينسا مولا 3 سيدقاقم نو يمينساو سيلف يالو ينبر تولو باسراو الى من تشغل يا ولا سيلف انغدي الناسو تشيك ادرغو سيلف نو قالو يالهونه بوتا انداي بلاشب يالهونه بوتا بسرا ساعات وي فاميلي تشنه وي سرا يهرك يالهونه بوتا انداي قومب تولو ماسراتن نو ممرتو جن سيلف يميهونو يمتى يدبدبه امبي قاله سيلف ليون عايشدم يدبدبه كن يميل كونه نو سيلف يمي هو ويم دمو قراش ما يمتا كونه لك باتري اندللو ما يمتا كونه او دوغما منبال نغرا له سيلف ليون يشدال كن بنزين اندالقهو بنزين اندالقه ماكينه كا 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 يالو ياستغرن بولتينيا بسستنيا يمي سرا كونه سيلف لا يون يشدال ارغاغ سيلف ادلم اندزا كونه معناته اوكي ماكينه على انتراول 9 نو موتورين قطال دواجي نو يتبالا بيجي بيجي قير بن لوط يلوم بن كويلات بن بن كمتبت بوتا زيت مقل اسون بيطبط بتوسنه غزي من قطقط يتوال اوكي بكويل بوتا سيلو شالو الناس ما طبس هون اهو لمثال زيت قال لذا بوتا لاي علي محمد زيت قال له زيتو ከሃራባ ውስጥ እየገባ ያስቸግረው ጉልበትም ይገለዋል ያንተፋትፋል ሃርድ ስታርቲንግም ሊያመጣ ይችላል ገባ ማጠብ ሶሉሽን አይደለም ለምን ዘይት ወጣ ጋስኬት ያስፈልጋዋል ጋዳ ያስፈልጋዋል ከበሮ መቀየር ያስፈልጋዋል ዘይቱ እንግዲህ እሱ ሲታጠብ ምስተካከል ከሆነ ካየኸው ዘይቱ የሚፈስበት ምክንያት ነው ሶሉ ማድረግ ያለብን እንጂ ማሳጠብ ምክንያት አይደለም ወንድም ያሊ መሐመድ ኢንሻአላህ አብዱልፈታህ ሻፊ ዛሬ ደበረት መስላለ ቆየ ከደበረኝ ሰርኪ ያው ማ ወይስ ك
كيف كويس عمود سليم يعني انا بشوف نفسي ابغى اتاكد ما في تكات كلها سليمه ما عدا واحد بس زاري دبرت مسلاله كدبرين قويت والله ساوديوني يدبروا سؤال عندي ها مس هاجر خامعات ترقاقعات لانه تقريوتش كاجر كان يمتع بلا يعني عندهم في قطرال لذا نو انجي تسمعنا نو ساودي الله يهونو يدبروا سؤال اوكي تياكيو تملو سؤال هلوم كمل اسكواتش تياكيو تشوست ሁሉም በትክክል ከተመለሰ ላይክ አድርጉ ወይ በጽሁፍ ተመልሷል በሉኝ ካልሆነ ደግሞ ምክንያቱም እንዲሆን ይችላል ትላለስ ጠይቃቸው ችግር የለውም ጠይቃቸውም ችግሩን ይላሉ አስጠይቃቸው ችግር የለውም ይላሉ ጠይቃቸው ችግር የለውም የሚባል ነገር የለም አንተ ጋር ስታጠብ ሲታጠብ ዘይቱ ካንዲላው ስካልገባ በደንብ ይቀጣጥላል ዘይት ከገባበት ሰርቆ ዘይት ከገባበት አይቀጣጥልም ስለዚህ ችግሩ ኦሬዲ ታውቋል ዘይት ስለሚገባ ነው ስለዚህ ያንን ነገር ነው ሶልቭ ማድረግ ያለብህ የታገር እንደሆንክ አላቅም ያለህበት ነገር ንገረኝና ከመካኒው ጋር በታገናኘኝ እኔ ላስረዳለ ይችላልው ኢንሻአላ ኢኖቫ ሁሉ ሰጠኝ ነው ከመዲና ወደ መካ ስመለስ ዳገት ላይ በመቶ በላይ ፍጥነቱ አልሄድም ማለት ትንሽ ቆይቶ መንገድ ሲጀምር አሳይታለብኝ አሚር ኸይረዲን እንግዲህ ዳገት ላይ ከመቶ በላይ አልሄድም ማለኝ ስትል ብዙ ምክንያት አለ ቼክ መደረግ ያስፈልጋል ምናልባት የጭስማውጫ ደባ ዝግ ሊሆን ይችላል ወይም ደግሞ ኮምፒውተር ላይ ቼክ አድርገው መጀመሪያ በኮምፒውተር ቼክ አድርገህ የወጣውን ይሄው ብዙ ምክንያቶች ስላሉ ይሄ ነው ብዬ ማለቶችን ሲጠብዳል ቼክ አስደርገህ ከዛም በኋላ ያለውን ነገር እንትላለህ ምክንያቱ ብዙ ስለሚሆን ነው ለምሳሌ ዝምብየ ጉልበት ያለውምና በዋጅ ቀይር ወይ ጥሩምባ ቀይር ወይ ሐሳስ ቀይር ብልህ አግባብ ላይሆን ይችላል ቼክ መደረግ አለበት ኦኬ ሁሴን ሙሰዲቅ why the engine light on and off what you mean on and off يعني ፍላሽ ያደርጋል ነው ጥያቄ ፍላሽ የሚያደርግ ነው አይደለም ፍላሽ ያደረገ ከሆነ ንገረኝ ፍላሽ ያደርጋል ወይም ደግሞ አንዳንድ ይበራል አንዳንድ ይጠፋል ምትነኝ ከሆነ ጥያቄውን በደንብ እንትን በለውና ያለውን ነገር እንት እንዳስረዳ አሊ መሐመድ እኔ ሳውዲ ነኝ ግን ያው ሪያድ አይደለም ያለሁት ጣይፍ የሚባል ከተማ ነው መስሐገር ኸማዓት ዳርጋ ጋዓት ሶፋኒ ወድራያን እና ምን ለበብለህ ነው አንዴ ትህት እየተጠየቀችኝ እኮ ነው የደበረት መስላለ ዛሬ እና መስተኝ አሁን እንግዲህ ከሀገር ጋር የመጣ ነገር ስለሆነ ነው በራይኛ ነው እንግዲህ ነገርኳት አትታማም እሷ ለዛ ነው قال مالش فين هو ها خلص بعدين رجع هنا جنب الكابوس هنا يسار جنب الكابوس خلصت الشغل لسه شويه انا بس التشيل خلص بعدين يجيبه دمكم تراكينج اوف اسكي جبانا حسين مغبات متشيل كونه جبانا اسردني اهلا وندمي